نورمال كورس የሚያስከፍሉ 79 USD ዶላር ነው በዚህ ወይ ያለ ምንም ክፍያ በነጻ አክሰስ ማርክ ይችላል ማለት ነው ጋይስ ሰላም ሰላም ቤተሰቦች እንዴት ናችሁ የቢዩቲዩብ ነው ዛሬ በአዲስ መረጃ መተናል እሱም ኦንላይን ፍሪ ኮርስ እንዴት አክሰስ ማርክ እንደምንችል ነው ማለት ነው እናየው ከነዚህ ማከለ እንግዲህ ብዙዎቹ ይሰጣሉ እንደሚታወቀው ፍሪ ኮርስ ካሚባሉ ኢዲክስ የሚባሉ CSS 50 አርቨር የሚሰጣለ እንዲሁም ኮርሴራ አለ ማለት ነው ከነዚህ ማከለ ሰለክት ያረኩላችሁ ዛሬ ኮርሴራ ነው ማለት ነው አሃ ኮርሴራ የፈለግነው ዲፓርትመንት ላይ ከዲፓርትመንታችን ጋር የሚሄድ ከምንማረው ሜጀር ከምናረገው ጋር አብሮ የሚሄደውን ፈልገ ማለት ነው ናቹራል ሶሻል ዋቴቨር ዩ አር ለርኒንግ ከምትፈልጉትን ፊልድ ጋር አብሮ የሚሄደውን ነው ማለት ነው ምንመርጠው ኦኬ ጋይስ ወደ ብራውዘራችን እንሄድና ኮርሴራ ፍሪ ኦንላይን ኮርስ ብለን ሰርች እናረጋለን ማለት ነው ከዚህ ማከለ እንግዲህ ቤስት ፍሪ ኦንላይን ኮርስ ቢዘርስ ፍሪ 2024 በሚለው እንገባለን ማለት ነው ቤስት የተባሉትን ያመጣልናል ማለት ነው ደክ እንደምትመለከቱት እዚህ ኮርነር ላይ ፊልተር ባይለናል እኛ ከፈለግነ እንግዲህ እዚህ ጋር በጣም በቀላሉ የምንፈልገውን ፊልድ ወይም ደግሞ ኮርስ ማለት ነው ሰለክት ለማድረግ ይረዳናል ማለት ነው እንደዚህ ሰለክት ማድረግ ትችላላችሁ እናንተ ያሉትን ኦፖርቹኒቲ ለማየት ስኪል ምን ያክል ነው ወይ ደግሞ ሰብጀክት ምንድነው አሚለው ሌቭላችሁን ነው ያስገባችሁ እሱ ፊልተር ያረግላችኋል አሊያም ደግሞ ሰርች ባሩ ጋር ትሄዱና የምትፈልጉትን ፊልድ ወይ ነው የምትፈልጉትን ኮርስ ትጽፋላችሁ ማለት ነው ዛኔ ያመጣላችኋል በቀላሉ አክሰስ ማድረግ ትችላላችሁ ኦኬ እንግዲህ ጋይስ ፊልተር አርግተን ለኮምፒውተር ሳይንስ ሰብጀክት መርጠንለታል እንዲሁም ስፔሻላይዜሽን እናም እንደፈለግን ነው እዚህ ጋር ፍሌክሲብል ነው ማለት ነው የምንፈልገውን ሰለክት ለማድረግ ይረዱናል እዚህ ፊልተር የሚያደርጉት ሌላ እንትን የላቸውም እኔ ለጊዜው HTML JavaScript እና CSS ሰለክት ላርግና እንዳሳያችሁ እንዴት እንደሚሆነው ለከ ከገባን በኋላ ጋይስ እዚህ ጋር ነው እንግዲህ መሸወድ ያለብን ነገር ምንድነው ኢንሮል ፎር ፍሪ ኤንድ ፋይናንሻል አቬለብል ብሎ አስቀምጦልናል ኢንሮል ፎር ፍሪ የምትለዋ መጨረሻ ላይ የሆነ ብር ጠይቀናል ስለዚህ መግባት ያለብንኛ ፋይናንሻል ኤድ አቬለብል ብለን መጠየቅ አለብን ማለት ለምን ፋይናንሻል ኤድ ስለምንጠይቅ በዛ ነው ኮርሱን አክሰስ ማድረግ የምንችለው ፉሊ ማለት ነው ሰርቲፊኬቱን ምልኩልን በዛኛው መግባት ትችላላችሁ ግን መጨረሻ ላይ ብር ምናምን ስለሚላችሁ እዚህ ጋር አፕላይ እናረጋለን ማለት ነው ዘን ምን ይደናል ያው ጋይስ እንደምትመለከቱት እዚህ ጋር እንግዲህ አፍር 60 ቤት ብሎኛል ችግር የለም ሁለት ሳምንት በኋላ ስለሚታወቅ እስከዛ እንጠብቃለን ማለት ነው እዚህ ጋር የሆነ ፎርም አለ እሱን ሙላለን ሴፍ ባይ ስታይፕ መከታተል ትችላላችሁ በጣም ቀላል ነው ባይ ዘ ወይ በፈልጋችሁበት ስታት ላይ ሆናችሁ እየተማራችሁ ወይም ደግሞ ስራም ትምህርት ምንም ነገር ይቻላል ማለት ነው እነሱ እንትን ሰርቬይ ነገር ለመሰብሰብ ይመስለኛል አይ ቲንክ ሶ እዚህ ጋር ምን እናረጋለን ማለት ነው ስማችን እንጽፋለን ኢንካማችን እዚህ ጋር 0 ብንል አሪፍ ይመስለኛል ጋይስ ለምን ፋይናንሻል ኤድ ይቴከን ስለሆነ ኦፈር ማድረግ ስለማንችል ምናምን ስለምንላቸው እዚህ ጋር እንትን ምን ጽፍጥሩ ነው ማለት ነው ስለዚህ እዚህ ጋር ምንድነው የሚለን why you are applying for financial aid ምናምን ይቴከናል እዚህ ጋር ማድረግ ያለብን ከእንደዚህ አይነት እንደዚህ ሪዝናችሁ ማለት ነው እኔ ሶፍትዌር ምናምን እየተማርኩ ስለሆነ እንግዲህ ይሄን እዚህ ጋር መጠቀም ቻት ጂፒቲ መጠቀም ትችላላችሁ ጋይስ በራሳችሁ አርግታችሁ ማስገባት ትችላላችሁ ሚኒመም 150 ወርድ ነው የሚጠይቀው እዚህ ጋር ለምን እንደሚጠቀመን በትክክል እንጽፍላችኋለን ዘን መጨረሻ ላይ $40 መክፈል ትችላለ ወይ ያለኝ ነው ምንም ማረግ አልችልም ዜሮ ማለት አለብኝ ለምን ዜሮ መክፈል ስለምችል ዘን ምን አረጋዋለን ማለት ነው እዚህ ጋር ተርም እንደ ኮንዲሽን እንስማማለን ዘን ሰሚት እናረጋ ሪቪው ማረግ አለብን መጀመሪያ ላይ ምን እስካሁን የሞላ ነውን ወደ ሳች ማየት አለብን ማለት ነው ዘን ከዛም በኋላ ሪቪው ካየን ማለት ምናልባት እንዳነሳሳት ነው ጋይስ ኖርማሊ ኮርስ የሚፈጀው $79 ነው ዩኤስኤን ዶላር 79 ነው ያው 79 ማለት ነው አለች አይ ዶንት ኖ ጋይስ ብቻ እዚህ ጋር 0 ብለን ሰጠዋለኛ ሰብሚት አፕሊኬሽን እናረጋለን ዘን በስተመጨረሻ ላይ ኮርሴራን አክሰስ ለማድረግ አክሴፕት ካረጉና ካረጉም እናውቀው ከሁለት ሳምንት በኋላ ነው የሚልኩልን ዘን በዚሁ እንጠብቃለን ማለት ጋይስ እንደምትመለከቱት እኔ ኮንግራ ምናምን ብሎኛል እንግዲህ አፕሩቭ አተርግ ያለው ማላ ፋይናንሻሊ ጠይቁትን ስለዚህ ሁላችሁም በፈለጋችሁበት ፊልድ ወይም ደግሞ ዲፓርትመንት ጋር ሌት የሚሆነውን ኮርስ የምትፈልጉትን ኮርስ ባይ ዘ ወይ በጣም ሙቀት ይሰጣል ይሄ ሰርቲፊኬት ብቻ ሳይሆን ጋይስ ተጠቀሙበት የሚገባ በጣም ምርጥ ሪሶርስ ነው ይሄን አክሰስ ማድረግ ትችላላችሁ በዚህ በቀላሉ መንገድ ማለት ነው ጋይስ ይሄ ሰርቲፊኬት እንግዲህ ኦንላይን ጆብ ምናምን ስናመለከት ስኪሉም አለኝ ሙቀቱም አለኝ አይ ሚን
ሰርቲፊኬቱ ማለኝ ብላችሁ ስታሳዩ ለክ እንደ ኤቪደንስ ለሚጠቅማችሁ ነው ማለት ነው። ጋይም ይማርግ ያለባችሁ አፖርክ ላይ ፍሪላንስ ላይ ምናም ሲሰሩ ክላይንታችሁ መጥቶ ኬት የማርከው ምንድነው ቀተ ምናም ብሉ ጀስት አፕሩቭ ለማድረግ ነው የሚጠቅማችሁ ማለት ነው። እንግዲህ በጣም ጠቃሚ እንደሆነ አይ ሆፕ ሶ ጋይስ ሰብስክራይብ ማድረጋችሁ እንዳረሱ። ቴንክ ዩ ሲ ዩ ኦን ኔክስት ባይ ባይ ፔሌ